هلن يميمنيو يانن دهنتنو بمصحاب قدوساچن دهنت يميبالو كزل عالماوي موت مدانو كاطيات مفوسنو يغزاوير منغست مورسنو سلازي كاطيات نصا هونو يزل عالمن منغست لمورس بإيسوس كريستوس ما مننو إلى الحواري أو قدوس باولوس لمدان بإيسوس كريستوس ما مننو سلازي يأيان دان دا چنت إياك إدن زند من مارغي قباني المالت كهونا اندن ندن بإيسوس كريستوس ما مننو بيوان نسوان انجيل مقراف أسران دلائي مداني تاچن إيسوس كريستوس عزو ترو يميت أيك أتشو أنان ماريامنا مارتا يميبالو نبرو وندم نبرا أتشو على أزار يميبال إنا إرسو بموت ليلال مداني تاچن إيسوس كريستوس رسول دموت تنقروا ناتت أرتوا الزيادة إنه مارتام ودى إيسوس كريستوس قربتنا جيتهوي إنه أنت كو بزي بتنور نورو واندم يبال موت منبرا لكو واندم يبال موت منبرا مارتا يمتاوك واند نقر بيتشان ببرك الزيابة فيت أو በእርሱ ያመነ ሁሉ ያው እንደሚሆን የምታውቀው ነገር የለም ስለዚህ ምን አላት እነሆ ትንሣኤና ሕይወት እኔ ነኝ አዎ ወንድምሽ ይነሳል አላት መጀመሪያ ወንድምሽ ይነሳል ባላት ጊዜ አዎ ጌታ ሆይ በመጻት ጊዜ በትንሣኤ ሙታን ጊዜ እንደሚነሳው ቃልህ አለችው እነሆ ትንሣኤና ሕይወት እኔ ነኝ በመጻት ጊዜ ትንሣኤ የሚሰጠው እኔው ነኝ ትንሣኤ ማለት ሕይወት ዘርቶ ከሞት መነሳት ማለት ነው ስለዚህ ትንሣኤና ሕይወት እኔ ነኝ በእኔ የሚያምን ቢኖር ቢሞት እንኳን ይድናል ይህን ታምኛለሽ ወይ ብሎ ጠየቃት አዎ ጌታ ሆይ አዎ አዎ ጌታ ሆይ አንተ ይሄ ያው የእግዚአብሔር ልጅ እንደሆንክ አምናለሁ በቃሉ የሚጸና አምላክ እነሆ ወዲያው አዛርን አራት ቀን ከሆነው በኋላ ከሞት አስነሳው ስለዚህ አምላካችን እግዚአብሔር ከሞተ ሥጋ ብቻ አይደለም ከሰማያዊው ሕይወት ሐዋርያው ቅዱስ ጳውሎስ እንዳለው እነሆ ለመዳን በኢየሱስ ክርስቶስ ማመን ነው ነው ታዲያ እምነታችን ምን አይነት ነው ይህ ነው ጥያቄው ቅዱሳን ሐዋርያት በአምላካችን በኢየሱስ ክርስቶስ የተመረጡ ሐዋርያት አምላካቸውን ያዩ አምላካቸው ባስተማራቸው መሰረት ለመፈወስ ሞከሩ ይላል አንድ ባለ ጠጋ ልጁ ታሞበት ሰይጣን ያሰቃየው ይዞ ወደ ሐዋርያት ሄደ ቢነሱ ቢወድቁን መፈወስ አልቻሉ ስለዚህ ወደ ኢየሱስ ክርስቶስ ይዞ ሄደና እነሆ ደቀ መዛሙርት ሊፈውሱት አልቻሉም አለው ፈወሰውና ከዚያ በኋላ ሐዋርያት ተሰበሰቡና ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሄዱና እነሆ ብዙ የነገርከን ነገር ነበር እንደምንፈውስ ሙታንን እንደምናስነሳ አጋንንትን እንደምናባርር ነገር ግን ይሄ መንፈስ ሊወጣ ያልቻለው በመንድነው ብለው ጠየቁት በእምነታችሁ ጉድለት ነው ስለዚህ እምነት ሙሉ የሆነ እምነት አለ የጎደለ እምነት አለ የጠነከረ እምነት አለ የላላ እምነትም አለ ሥራ የሚሰራ እምነት አለ የማይሰራም እምነት አለ ስለዚህ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ኑሮ
ይህንን ተራራ ከዚህ ተነስተ እዚያ ሄድ ብትሉት ይሆናል ነው ያላቸው። ሐዋርያው ቅዱስ ጳውሎስ በኢየሱስ ክርስቶስ እመን ሲል እንዲሁ ብቻ ኢየሱስ ክርስቶስን አውቀዋለሁ ማለት አይደለም። አጋንንትም ኢየሱስ ክርስቶስን እንደሚያውቁት በግልጽ ይናገራሉ። እነሆ አንተ ያው የእግዚአብሔር ልጅ ኢየሱስ ክርስቶስ ልታሳድደን መጥተሃል ወይ ብለው በማቴዎስ ወንጌል አጋንንት ሲናገሩን ሰማለን። ሐዋርያው ቅዱስ ያዕቆብም እነሆ አጋንንትም ያምናሉ፣ ነገር ግን እምነታችሁ ከአጋንንት የተለየ የሚሆነው በሥራ ሲገለጥ ነው። እምነት ሕይወት የሚኖረው በሥራ ሲገለጥ ነው። ነገር ግን ከሥራ የተለየ እምነት የሞተ ነው። በሰው ሕይወት መሰለና አንድ ሰው ነፍስና ሥጋው ባንድ ላይ ተዋህደው ካልተገኙ ሥራ ሊሠራ አይችልም። ስለዚህ ሥራ የሌለው እምነት ነፍስ የተለየው ሥጋ ነው። ስለዚህ እምነት ሥጋ ነው ማለት ነው። ምግባር ደግሞ ነፍስ ነው። ነፍስና ሥጋ አንድ ላይ ሆነው ነው ሥራ መስራት የሚችሉት። ስለዚህ እኛም እምነታችንን በሥራችን እስካልገለጥነ ድረስ በኢየሱስ ክርስቶስ እናምናለን ማለት አንችልም። ስለዚህ በኢየሱስ ክርስቶስ ማመን ማለት እርሱን መስሎ እንደ እርሱ መኖር፣ ሕጉን መጠበቅ፣ ትእዛዙን መፈጸም ማለት ነው። ስለዚህ እያንዳንዳችን አዎ ሊፈውሰን የሚችል ሊያድነን የሚችል እምነት እንዳለን ራሳችንን ልንመረምር ይገባናል። አዎ በእርሱ ያመነውን ሁሉ ለዘላለም እንደሚያድነው እግዚአብሔር ቃል ገብቷል። ልናውቀው የሚገባው ግን እምነታችን የጎደለ እንዳይሆን ነው። እምነታችን ጉድለት ያለበት እንዳይሆን ነው። ይህ ነው የሚጠየቀው። እና ሐዋርያው ቅዱስ ጳውሎስ እነሆ ሁልጊዜ ስማቸውን እያደነቅን የምንጠራቸው በእምነት ነው ከዚህ የደረሱት። እምነታቸው የጸና ስለነበረ ብዙውን መከራ ታግሰው የዓለም ብርሃን ተብለው ሥራቸው ሁሉ በዓለም ለሁላችን መመሪያ እንዲሆን ነው ያስተላለፉልን። ስለዚህ እድን ዘንድ ምን ማድረግ ይገባኛል? ሁላችንም አምነናል። ክርስቲያን የሚለውን ስም በአርባና በሰማንያ ቀናችን ከዚያም በላይ እግዚአብሔርን ፈልገን በመጣንበት ቅጽበት ከዚያ ጊዜ ጀምሮ ክርስቲያኖች ነን፣ እግዚአብሔርን እናውቃለን። ነገር ግን ፍሬ ማፍራት መቻል አለብን። የእግዚአብሔርን መንገድ እየጠረገ የመጣው ካህኑ ነቢዩና ሰማይቱ መጥምቀ መለኮት ቅዱስ ዮሐንስ ሰዎችን ለንስሐ እያዘጋጀ ሲዞር መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሲዞር እነሆ አመፀኞች እምነት የሌላቸው አሕዛብ ሁሉ ወደ እርሱ እየመጡ እየተጠመቁ ያምኑ ነበረ ይላል። እና ምን አላቸው? እነሆ እናንተ የእፉኝት ልጆች ከዚህ ከሚመጣው መከራ እንድታመልጡ ማን ነው የነገራችሁ? መምጣታችሁ መልካም ነው፣ ማመናችሁ መልካም ነው። ነገር ግን ከዚች ቅጽበት ጀምሮ ፍሬ ያለው ሥራን መስራት ጀምሩ። እምነቱ በቂ አይደለምህ።